ሰላም እንዴት ናችሁ? መዓዛ ነኝ ከባህሌ ቲዩብ። ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ደግሞ ይህንን የምታዩትን በጣም የሚያምር ዶናት እንሰራለን። ምንም ቅርጽ ማውጫ አያስፈልገውም። በቀላል ነገር ነው እንደዚህ የምናደርገው። አሁን እዚህ ጋር ያረኩ ያለውት የምታዩት የስትሮበሪ ነው። ቤታችን መስራት እንችላለን። እንደዚህ ቆንጆ ነገር እንደምታዩት ማለት ነው። ለሚፈልግ ሰው እንደዚህ ስትሮበሪውን እየጨመርኩኝ ይሰጣለው። ለልጆቻችን ሁሉ ጊዜ የሚገዛ ነገር ከመስጠት ጣፋጭ ያልበዛበት እንደዚህ በቤታችን እንደምንፈልገው መስራት ጥሩ ነው። ዛሬ ደግሞ ወደኔ ቻናል ስትመጡ የመጀመሪያችሁ የሆነ ሰብስክራይብ እያደረጋችሁ የደወሉ ምልክት እየተጫናችሁ ቤተሰብ ሁኑ። ሰብስክራይብ ያደረጋችሁ ደግሞ ኦል የሚለውን ካልነካችሁ ኦል የሚለውን የደወሉ ምልክት እየተጫናችሁ ኦል የሚለውን ንኩ። አሁን ወደ ቪዲዮ እንሄዳለን። እሺ፣ አንድ እንቁላል፣ አንድ የሾርባ ማንኪያ ቅቤ፣ 2 የሾርባ ማንኪያ ስኳር፣ እርሾ 1 የሾርባ ማንኪያ፣ ወተት 1.5 ኩባያ። ሞቅ ያለ ቢሆን ጥሩ ነው። በጣም ትኩስ መሆን የለበትም። አራት ኩባያ ከግማሽ ዱቄት ጨምራለሁ። ግማሽ ማንኪያ ጨው። አሁን እንቀላቅላለን። ስኳሩን ሞቅ ማድረግ ከፈለጋችሁ ሞቅ ማድረግ ትችላላችሁ ማለት ነው። እኔ ግን የማስበው ቤታችን እስከሰራን ድረስ ጣፋጭ ሳይበዛ በጣም ጣፋጭ ሳይሆን እላው ላይ ሌላ ነገር ቀብተን መስጠት ወይም ስኳር የተፈጨውን ነስነስ ሳደርገው ስለሚወዱ ተጨማሪ ሲሆን እንደዛ እንዳይበዛ ስኳሩን ውስጡ አላበዛም ማለት ነው። እናንተ እንደ ፍላጎታችሁ ማድረግ ትችላላችሁ። መሞከር አለባችሁ። በጣም ቆንጆ ልስልስ ያለ ደስ የሚል ስናክ ነው ለቁርስ ለመክሰስ። ሁለት የሾርባ ማንኪያ የሚሆን ዘይት ጨምራለሁ። አሁን እጃችንን ንጹህ አድርገን ማቡካት መጀመር እንችላለን ማለት ነው። እንደዚህ ለስለስ ያለ እናቦካለን ማለት ነው። አሁን ለ40 ደቂቃ ሸፍነን እስኪቦካ እናስቀምጠዋለን። እሺ፣ ከ40 ደቂቃ በኋላ ሊጣችን እንደዚህ ተነስቷል።
12 ቦታ እንቆርጠዋለን። እንደዚህ ክብ ክብ አድርገን ካዘጋጀን በኋላ እዚህ ጋር ነን ስቲክ ፔፐር አለኝ ወይም ለምሳሌ ይሄ የሌለበት ቦታ እንደ ኢትዮጵያ አካባቢ ከሆነ ምናልባት ከሌለ ብዬ ነው እዛም አላውቅም የማያጣብቅ ነገር ላይ ወይም ዱቄት ነስነስ አድርገን በኋላ ለመጥበስ ሸርተት ለማድረግ የሚመቸን ቦታ ላይ እናዘጋጃለን ማለት ነው። ይሄንን ቅርጽ ማውጫ ምናምን አያስፈልግም። በዚሁ በራሳችን ለምሳሌ ሁሉም ቤት የሚኖር ብዬ ስኒ ነው ያዘጋጀሁት። እንደዚህ ስኒያችንን አድርገን ይችን ዙሪያዋን እንቆርጣታለን ማለት ነው። ያው እንደዚህ ያለ ነገር ደስ የሚለው ለልደት ልጆች አይተውት ሲያዩት ደስ ሲላቸው የመብላት ፍላጎታቸው ይጨምራል። ለአንዳንድ ፕሮግራም ደስ ይላል። ከዛ እዚች ላይ ቅርጽ እንሰጣታለን እንደዚህ በኋላ ቅጠል ነገር ወይም አበባ ነገር እንድትመስልልን ማለት ነው። ጫፏን ሾል ማድረግ ነው በቃ። እኔ አሁን ለእናንተ ለማሳየት ነው እንጂ ይሄንን ልጆች ራሱ ይሰሩታል ማለት ነው። ይሄንን በመሃል ዘይት እየቀባን አሁን ሁሉንም እንደዚህ እያደረግን እንጨርሳለን። ቁጭ እናደርገዋለን። በመሃል ብድግ የሚላል ነፋ ይላል። አሁን እንጠብሳለን ዘይታችንን አግለን። እሺ አሁን በደንብ ዘይቱ ሲግልልን መጥበስ እንጀምራለን ማለት ነው።
ዘይታችንን መጀመሪያ በደንብ ከፍ አድርገን እናግለውና ከዛ ግን ቀስ እያለ እንዲበስልልን መቀነስ አለብን ማለት ነው። ዘይቱ ወረቀቱን ገባ ብሎ ሲነካው ይለቅልናል፣ አይዝም። ልክ ዶናት እንደምንጠብሰው እንጠብሳለን ማለት ነው። መሃሏ ገባ ያለች ስለሆነች ያው እሳት አያገኛትም፣ ይበስላል ግን ነጭ ነው የሚሆነው። ያው እንደዚህ እየሰራን እንግዲህ ለቁርስ ሁሉን ነገር መግዛት አያስፈልግም። ጣፋጭ በጣም ይሆናል። አሁን እናወጣለን ማለት ነው። እንደዚህ ትንሽ ያንጠፈጥ እንትን እያለን ፔፐር ታዋል ላይ ማድረግ ጥሩ ነው። ልክ ፓስቲ ኖርማል ዶናት እንደምንጠብሰው ማለት ነው።